ሰላም እንዴት ናችሁ ውድ ቻናላችን ቤተሰቦች ዛሬ በዚህ ቪዲዮ ደግሞ ልዩ አገላለጾችን በእንግሊዘኛ ፓርት 6 እናያለን። ስክሪኑ ላይ እንደምትመለከቱት እንዲሁም ሌሎች በጣም አስፈላጊ የሆኑ ስፔሻል ኤክስፕሬሽኖችን በዚህ ቪዲዮ ታገኛላችሁ። እስከ መጨረሻው ተከታተሉኝ። ልዩ አገላለጾች በእንግሊዘኛ I have ants in my pants. በጣም ጓግቻለሁ ወይም መታገስ አልቻልኩም ለማለት I have ants in my pantsን መጠቀም እንችላለን። በጣም ጓግቻለሁ። When my ship comes ገንዘብ ሳገኝ ወይም ደሞዝ ስወጣ ለማለት when my ship comesን መጠቀም እንችላለን። Don't talk through your hat የማታውቀውን አትዘበራርቅ ለማለት Don't talk through your hatን መጠቀም እንችላለን። By hook or by crook ተወደደም ተጠላም ለማለት by hook or by crookን መጠቀም እንችላለን። A burning question አንገብጋቢ ጉዳይ ለማለት a burning questionን መጠቀም እንችላለን። አንገብጋቢ ጉዳይ a burning question Someone's right hand የቅርብ ጓደኛ ወይም ጋሻ ጃግሬ She's my right hand ካልኩ እሷ የቅርብ ጓደኛዬ ናት ለማለት ነው። Someone's right hand የቅርብ ጓደኛ Top dog የበላይ ኃላፊ ወይም ተቆጣጣሪ ቦስ የምንለው womanish ሴታ ሴት His brother is womanish ካልኩ ወንድሙ ሴታ ሴት ለማለት ነው። womanish ሴታ ሴት A fair weather friend ለችግር ጊዜ የማይደርስ ጓደኛ ወይም የውሸት ጓደኛ A fair weather friend ይባላል። የውሸት ጓደኛ Separate the sheep from the goats ጥሩና መጥፎውን ለይ ለማለት Separate the sheep from the goats መጠቀም እንችላለን። ጥሩና መጥፎውን ለይ በእውነት ለማለት በእንግሊዘኛ honest to God ማለት ትችላላችሁ። honest to goodness ማለትም እንችላለን። ለምሳሌ I didn't say that honest to God ካልኩ በእውነት አላልኩም ለማለት ነው። fat cat ሰነፍ ሆኖ በጣም ሀብታም ሰው fat cat ይባላል በእንግሊዘኛ። ሰነፍ ሆኖ በጣም ሀብታም ሰው fat cat አሁን ለማለት በእንግሊዘኛ right away ወይም right now መጠቀም እንችላለን። ለምሳሌ I need my money right now ካልኩ ገንዘቤን አሁን ፈልጋለሁ እያልኩ ነው። ታምር ነው ለማለት በእንግሊዘኛ good lord ወይም good heavens ወይም good god መጠቀም እንችላለን። ታምር ነው ለማለት ከነዚህ ከሶስቱ አንዱን መጠቀም እንችላለን። green a ቀናተኛ ወይም ምቀኛ green a ቀናተኛ ወይም ምቀኛ a pea in the sky ላማለኝ በሰማይ ማይሆን ምኞት ማለት ነው። a pea in the sky ላማለኝ በሰማይ golden opportunity በጣም ጥሩ አጋጣሚ golden opportunity በጣም ጥሩ አጋጣሚ በእንግሊዘኛ golden opportunity ይባላል። as pretty as a picture በጣም ቆንጆ ውብ ወይም ሲል የመሰለች ለማለት as pretty as a pictureን መጠቀም እንችላለን። she is as pretty as a picture ካልኩ በጣም ቆንጆ ናት ውብ ናት እያልኩ ነው። ስለ እግዚአብሔር ለማለት በእንግሊዘኛ ስለ እግዚአብሔር ለማለት for Christ's sake for God's sake for the sake of Godን ከነዚህ ከሶስቱ አንዱን መጠቀም እንችላለን። hate like poison በጣም መጥላት hate like poison ይባላል። I hate him like poison ካልኩ በጣም ነው እሱን ሚጠላው ለማለት ነው። bag and baggage
ከነቅራቅንቦ ከነጓስ ጉዝጓስ ለማለት ነው። I don't wanna see you again go with your bag in the baggage ካልኩ ሊያይ አልፈልግም ከነጉዝጓዚ ከነቅራቅንቦ ሂድ ውጣ ያልኩ ነው። እንግዲህ ቤተሰቦች ይህንን ቪዲዮ ከወደዱት ላይክ ያድርጉ፣ ሌሎችም ያጋሩ። ይሄ English for Beginners in Amharic የተሰኘ የዩቲዩብ ቻናላችን ነው። አዲስ ከሆኑም ሳብስክራይብ በማድረግ ቻናላችንን ይቀላቀሉ። በሌላ ቪዲዮ እስክንገናኝ ድረስ መልካም ጊዜ